ሰላም ሰላም ውድ የጄፒኤስ ቲቪ ተመልካቾች እንደምን አላችሁ? ታላቅ የምስራች ነው ይዤላችሁ የመጣው። ታላቅ የምስራች ይዘን መጥተናል። ይሄው ምንድነው? የፊታችን መጋቢት 1 2 3 መጋቢት 1 2 3 ከመጋቢት 1 እስከ 3 በአዋሳ መስቀል አደባባይ ከጄፒኤስ ቲቪ ጋር ታላቅ ትንቢታዊ የሆነ መንፈሳዊ ድግስ ተደግሷል። ደሞ ሌሎች ተጋባዥ አገልጋዮችና ዘማሪዎች ይገኛሉ። በቦታው ላይ የምገኛለው ቃዲስ ባንዶች አሉ፣ ብዙ ዘማሪዎች አሉ። በዚያም ደሞ እግዚአብሔር ለምድራችን ቀብቶ ያስነሳው እግዚአብሔር ሰው ነብይ ሄኖክ ይገኛል። በሽተኞች ይፈወሳሉ፣ ከአጋንንት ስራት ብዙዎች ነጻ ይወጣሉ። ጌታ ይመለካል፣ ለበሽተኞች ለታመሙ ሁሉ ይጸልያል። ፈውስ እንዲሁም የተለያዩ በረከቶች ይኖራሉ። እግዚአብሔርን ድንቅ ስራ የምታዩበት የምትባረኩበት፣ ከርግማን ከበሽታ ከአጋንንት ስራት ነጻ የምትወጡበት፣ እግዚአብሔር አምላክ የበረከታችሁን ደጅ የሚከፍትበት፣ በገንዘብ ጠርመሳ ውስጥ የምትገቡበት ፕሮግራም ነው የሚሆነው። በዛ ስፍራ ሁላችሁም እንድትመጡ የበረከቱ ተካፋይ እንድትሆኑ ልጋብዛችሁ ወዳለሁ። እንዳትቀሩ፣ ፕሮግራም አድርጉ፣ ቀኑን ያዙ። መጋቢት 1 2 3 አዋሳ መስቀል አደባባይ፣ በአዋሳ መስቀል አደባባይ እንዳትቀሩ። በአዋሳና በአዋሳ ዙሪያ ያላችሁ ቅዱሳን ሁሉ ሌሎችንም ጋብዛችሁ እንድትካፈሉ ጋብዛችኋለሁ። ይሁን አለ ሆነ። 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 ይሁን አለ ሆነ።